ሰላም ናችሁ ተማሪዎች? የሁለተኛ ክፍል አካባቢ ሳይንስ ነው አሁን የምንማረው። በባለፈው ከተማርነው እንቀጥላለን ማለት ነው። ልጆችዬ በባለፈው ትምህርታችን ምን ምን እንደተማርን አስታወሳችሁ? እስኪ አስታውሱና ለወላጆቻችሁ ንገሩ። ጎበዞች ጎበዞች፣ የተፈጥሮ አካባቢያችን በሚለው ርዕስ ምን ምን ነገሮችን ተመልክተን ነበር? የተፈጥሮ ክስተቶችን ተመልክተን ነበር ማለት ነው። የተፈጥሮ ክስተቶች የምንላቸው ቀንና ሌሊት፣ ድርቅና ጎርፍ፣ ቀስተ ደመና፣ ወቅቶች ምንድናቸው ብለናል? የተፈጥሮ ክስተቶች ናቸው ብለናል። ስለዚህ በዚህ መሰረት በደንብ ተመልክተናቸው ነበር። ልጆችዬ ዛሬ ደግሞ ባለፈው ድርቅና ጎርፍ እንዴት እንደሚከሰት አይተናል። አሁን ደግሞ እነኚህ ነገሮች እንዴት እንከላከላቸው የሚለውን ነገር እናያለን ማለት ነው። የምንማረው ድርቅንና ጎርፍን እንዴት መከላከል እንችላለን የሚለውን ነገር እናያለን ማለት ነው። ድርቅና ጎርፍን እንዴት እንከላከላለን? እሺ ልጆች፣ በምን መልኩ መከላከል እንችላለን መስራችኋል? ቀደም እንደተነጋገርነው ባለፈው ትምህርታችን እንደተነጋገርነው ምን ብለናል? ድርቅና ጎርፍ የሚከሰተው ደኖችን ስንጨፈጭፍ፣ ስንቆርጥ፣ ደን ስናጠፋ ነው ተባብለናል። ስለዚህ በመጨፍጨፍ ፋንታ የመጀመሪያው ደረጃ ምን እናድርግ? በትክክል ተክሎችን በመትከል ለምሳሌ በጣም አስፈላጊ ሆኖ አንድ ዛፍ ቢቆረጥ በምትኩ ቢያንስ 2-3 ዛፎችን መተካት ይጠበቅብናል ማለት ነው። ምክንያቱም የተፈጥሮ አካሄዳችን ሳይዛባ በአግባቡ እንድንሄድ ስርዓት ያለው የአኗኗር ዘይቤ እንዲኖረን የመጀመሪያ መከላከያ ዘዴ ምንድን ነው? እጽዋትን መተካት ወይም ተክሎችን መትከል ነው የመጀመሪያ። ሁለተኛው ደግሞ ከዳገት ወደ ቁልቁለት ያሉ ቦታዎች ላይ ምን መሰራት አለበት? እርከን መሰራት አለበት። እርከን ለዳገታማ ቦታዎች ልጆች፣ እርከን ለምን እንደሚያገለግል ታውቃላችሁ? ለምሳሌ ከላይ ውሃ ወደ ታች በሚወርድበት ሰዓት አንድ ነገር ከላይ ወደ ታች ሲወርድ ፍጥነት አለው። ውሃው በፍጥነት ነው የሚወርደው። በፍጥነት የሚወርድ ከሆነ ደግሞ ምን ያደርጋል? አፈሩን ልክ በዛው ፍጥነት መጠን እያጠበው ነው የሚሄደው ማለት ነው፣ ተክሎች ከሌሉ እዛ ዳገት ላይ። ስለዚህ እያጠበ ያወረደውን አፈር ቀጥታ ወደ ወንዞች ቀላቅሎ ወደ ሌላ ሀገር እንዲሄዱ ከሚያደርጋቸው ይልቅ ምን እናደርጋለን? እርከኖችን እንሰራለን። እርከኖችን ስንሰራ ለምሳሌ ከላይ ይዞት የመጣውን አፈር አንዱ እርከን ላይ የተወሰነውን እየተወ ሌላኛው እርከን ላይ እርከኖች ላይ እየቀረ ውሃው ጠሎ ይወርዳል ማለት ነው። ስለዚህ አፈራችንን እርከን በመስራት እንዳይሄድብን መከላከል እንችላለን ማለት ነው። እነኚህ ዋና ዋና ዘዴዎቻችን ነው። እንደገና ደግሞ የተተከሉትን ተክሎች ምን ማድረግ? መንከባከብ ተክሎችን መንከባከብ። ምክንያቱም ካልተንከባከብናቸው፣ ካልተኮተኮቱ፣ ውሃ ካልጠጡ ምን ይሆናሉ? የተከልናቸውን ይደርቃሉ ማለት ነው። ስለዚህ እነሱ ደረቁ ማለት ዞሮ ለድርቅ ወይም ለጎርፍ መጋለጣችን አይቀሬ ነገር ነው የሚሆነው። ስለዚህ እነኚህን ሶስት ነገሮች ጠንክረን መተግበር ይገባናል ማለት ነው። ልጆችዬ ግልጽ ነው አይደለም? ወደ ቀጣይ ትምህርታችን እንሂድ። ቀጣይ ደግሞ የህይወት ደረጃዎች የሚለውን እንመለከታለን። የህይወት ደረጃዎች በዋነኝነት በስንት ይከፈላሉ? በሶስት ይከፈላሉ። አንደኛ፣ የመጀመሪያውን የሚነግረኝ ይወለዳል። በትክክል
የሰው ልጅም ይሁን እንስሳ የመጀመሪያ ደረጃ ያናኗር ዘይቤው ለምንድነው? መወለድ ነው። ይወለዳል። ከተወለደ በኋላ ሁለተኛው ደረጃ ምንድነው? ያድጋል። እድገታችንን አጠናቀቅን፣ ወደ እርጅና ገባ። ከዛ ሶስተኛው እና የመጨረሻው ደረጃችን ምንድነው የሚሆነው? ይሞታል። እንሞታለን ማለት ነው። ስለዚህ የሰው ልጅም ይሆን እንስሳትም ይሆኑ ምን ይሆናሉ? እጽዋትንም ጨምሮ ማለት ነው። መጀመሪያ እንወለዳለን፣ ወደዚች ምድር እንመጣለን። እድገታችንን እያካሄድን በዛ መካከል የምናድግባቸው ፕሮሰሶች አሉ። እድገት ዝም ብሎ ማደግ ብቻ አይደለም። ጨቅላነት አለ፣ ልጅነት አለ፣ ወጣትነት አለ፣ ጎልማሳነት አለ፣ እርጅና አለ። እንደዛ እያለ ይቀጥላል፣ የህይወት ውደት ማለት ነው። እሱን በሰፊው እንመለከተዋለን። ከዛ በኋላ እድገታችንን አካሄደን አረጀን። ከእርጅና በኋላ የሚጠብቀን ምንድን ነው? እንሞታለን ማለት ነው። ዛፎችም ደረቁ ማለት ሞተዋል፣ የሰው ልጆችም ይሞታሉ፣ እንስሳትም ይሞታሉ። እስኪ ለምሳሌ ልጆችዬ የህይወት ውደትን ወይም ደግሞ የህይወት ደረጃዎችን በዶሮ እና በሰው ልጆች እንመልከት። ምሳሌ፣ የመጀመሪያው ምሳሌ ዶሮ የመጀመሪያ ደረጃው ምንድን ነው? እንቁላል ነው። እንቁላል። ከዛ ሴቷ ዶሮ እንቁላሎችን በመታቀፍ ምን ትፈለፍላለች? ጫጩት። ጫጩት ትፈለፍላለች ማለት ነው። ጫጩት ይፈለፈላል። ከዛ ከጫጩት በኋላ ምንድን ነው የሚመጣው? ልጆች፣ ጫጩቷ እድገቷን ታካሄድና ምን ትሆናለች? ትልቅ ዶሮ። ትልቅ ዶሮ ይፈጠራል ማለት ነው። ይህ ዶሮ ያረጅና ወዴት ይሄዳል? ይሞታል። ይህ የዶሮ የህይወት ደረጃ ወይም ደግሞ የህይወት ዑደት ነው ማለት ነው። ሁለተኛው ምሳሌ ላይ ደግሞ እኛ የሰው ልጆች ምን አይነት አኗኗር ዘይቤ አለን የሚለውን እንመልከት። ምሳሌ ሁለት፣ የሰው ልጆች። በመጀመሪያ ደረጃ የሰው ልጅ ልክ እንደ ዶሮ ሁላ ከምንድን ነው የሚፈጠረው? ከእንቁላል ነው የሚፈጠረው ማለት ነው። የሰው ልጅም እንቁላል እንቁላሉ ወዴት ደረጃ ይሄዳል? ወደ ቀጣዩ ደረጃ። እንቁላሉ በሴቶች ማህፀን ውስጥ እድገቱን ያካሄድና ምን ይሆናል? ልጅ ይሆናል ማለት ነው። ከዛ ህፃን ልጅ ይወለዳል፣ ወይም ደግሞ ጨቅ የሚባል ትንሽዬ የሰው ልጅ ፍጥረት ይፈጠራል። ከዛ ከጨቅላ ቀጥሎ የሰው ልጅ ወደ የትኛው ደረጃ ይሄዳል? ህፃን ልጅ ወደሚባለው ደረጃ ይሄዳል ማለት ነው። ህፃን ልጅ የሚለውን ደረጃ ይዛል። ህፃንነቱን ሳስጨርስ ወዴት ነው የሚሄደው? ወጣትነት ወደሚባለው ደረጃ ይሄዳል። ልጆች ከወጣትነት በኋላ ምንድን ነው የሚመጣው? የትኛው የእድሜ ደረጃ ይመጣል? ጎልማሳነት። ጎልማሳ የሚባለውን ደረጃ እንይዛለን። ልክ ጎልማሳነታችን ሲጠናቀቅ ደግሞ ምን እንሆናለን? እርጅና። እርጅና የሚባለው ይመጣል። እርጅና ከመጣ በኋላ ቀጣዩ ሊሆን የሚችለው ምንድን ነው? ግልጽ ነው፣ ሞት። እንሞታለን ማለት ነው። ከዛ ሞት ይከተላል ማለት ነው። ስለዚህ ልጆች ከእንቁላል በመነሳት ጨቅላ ልጅ፣ ከጨቅላ ቀጥሎ ህፃን ልጅ፣ ከዛ ወጣት፣ ከዛ ጎልማሳ፣ ከዛ እርጅና፣ ከዛ ሞት የሚባለውን የህይወት ዑደት ወይም ደግሞ የህይወት ደረጃዎችን እናስተናግዳለን ማለት ነው። ልጆችዬ በዚህ መሀል እንዳትረሱት የምፈልገው በተፈጥሮ ክስተቶች ወይም ደግሞ ምናልባት
ባደጋ ምክንያት ወይ ምናልባት በህመም ምክንያት የሰው ልጆች እርጅናን ብቻ ይጠብቃሉ ማለት አይደለም። በጨቅላነታቸው ሊሞቱ የሚችሉ የሰው ልጆች ሊኖሩ ይችላሉ። ህፃንነት እድሜ ላይ ከገቡ በኋላ ወይም በወጣትነት ወይም በጎልማሳነት ሊሞቱ የሚችልም ሰው እንዳለ አስቡ። የሰው ልጅ ግዴታ ለመሞት እርጅና እድሜን ብቻ ያስተናግዳል ብሎ ማለት አይደለም። እጽዋትም ልክ እንደዛው ልክ እንደዛው ትንንሽ ጥቂት ተክሎች መጀመሪያ ላይ የተወለዱ ወይም ከሌላ የተዋቀሩ ተክሎችን ትንንሽ የተክሎችን አምጥተን እንተክላለን። እድገታቸውን እንዳየነው እየተከባከብን ያድጋሉ ያድጋሉ ያድጋሉ፣ በጣም ትልልቅ ዛፎች ይሆናሉ። ከሆነ ጊዜ በኋላ ምን ይሆናል ማለት ነው? ይደርቃሉ ይሞታሉ ማለት ነው። ስለ ህይወት ደረጃ ግልጽ ነው ልጆች? እጅግ በጣም ጥሩ። አሁን ደግሞ ምን እንመለከታለን? ልኬት እንመለከታለን ማለት ነው። ልጆች የሚለኩ ነገሮች ስንት ናቸው? እስቲ ለቤተሰብ አስረዱ። ጥሩ። ሶስት ነገሮች ይለካሉ። አንደኛ ምንድነው? ክብደት ይለካል። ክብደት ይለካል። በሁለተኛ ደረጃስ ምን ይለካል? ርዝመት ይለካል። ርዝመት ይለካል። ቀጣዩ ምን ይለካል? ይዘት። ይዘት እኔ እነኚህ ሶስት አይነት ያለካክ ዘዴዎች ልዩነት አላቸው ልጆች፣ ልዩነት አላቸው። በአራተኛ ደረጃስ እንደ አራተኛ እናስቀምጥና ምን ይለካል? ጊዜ። ጊዜ ይለካል። በጣም ጥሩ። ክብደት ስንል ክብደት ስንል የአንድ ነገር መጠነ ቁስ መጠን ክብደቱ ምን ይባላል? መጠነ ቁሱ ክብደት ይባላል ማለት ነው። መጠነ ቁሱ የአንድ ነገር መጠነ ቁስ ክብደት በመባል ይታወቃል። የሆነ ነገር ደግሞ ቁመቱ ምን ይባላል? ርዝመት በመባል ይታወቃል። ቁመት ርዝመት በመባል ይታወቃል። ይዘት ደግሞ ምንድነው? ፈሳሽ ነገሮችን የምንለካበት ዘዴ ነው ማለት ነው። ጊዜ ደግሞ እንደምናውቀው ጊዜያችንን በሰዓት፣ በደቂቃ፣ በሳምንታት፣ በወራት፣ በቀናት፣ በአመታት ከፋፍለን ነው የምንንቀሳቀሰው። ልክ እንደዛ ሁሉ ጊዜንም እንመለከታለን ማለት ነው። ልጆች የመጀመሪያውን የክብደትን እንዴት እንደምንለካ እንመለከታለን። ልጆች ይህ የክብደት መለኪያ መሳሪያ ምንድን ነው የሚባለው? የክብደት መለኪያ መሳሪያ መለሳችሁ? የክብደት መለኪያ መሳሪያ ምን ይባላል? ሚዛን። የክብደት መለኪያ መሳሪያ ሚዛን ይባላል። የክብደት መለኪያ መሳሪያ ምን ይባላል? ሚዛን ይባላል። እናውቀዋለን። የሰው ልጆች ክብደታቸውን ይለካሉ። ሱቅ ብንላ የተለያዩ ነገሮችን ገዝተን የምንመጣው በምንድን ነው? አስለክተን ነው። ለምሳሌ ቡና ስጠኝ ብለው ዝም ብሎ በእጁ አብሶ ይሰጠኛል? እንዲህ አንድ ነጋዴ በፍጹም። አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን ሼር በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ ማስተማሪያ ዘዴ።